ሁላችሁም የቢዋይዲ ሴጉል የ2024 እና የ2025ቱን ሪቪው ሰራላችሁኝ መሰረት ይሄንን ሪቪው ሰራላችሁ ተዘጋጅቻለሁ ማለት ነው። እንግዲህ የቢዋይዲ ሴጉል የ2025 መኪኖች ቮልት ሞቢሊቲ ያስመጣቸው ስለሆነ እዚሁ አዲስ አበባ ስለገቡ መኪኖቹ የቢዋይዲ ሴጉል መግዛት ከፈለጋችሁ የ25ቱ ከቮልት ሞቢሊቲ ማግኘት ትችላላችሁ ማለት ነው። ስራ ዋጋ ብትነግረን ባላችሁት መሰረት ዋጋም መጨረሻ ላይ ያስቀምጥላችኋለሁ ማለት ነው። ከዚህ በተጨማሪ እንግዲህ የቢዋይዲ ሴጉሉን የ2024 እና የ25ቱን በምናወዳደርበት ሰዓት ፍላይንግ ሞዴል የሚባለውን ወይም ደግሞ 405 ኪሎ ሜትር ሬንጅ የሚያስኬደው መኪና መርጠን ነው ሪቪው የምንሰራው። ስለዚህ አሁን በደንብ ግልጽ እንዲሆንልን የፓወር ትሬኑን ለብቻው የኤክስተርናል ፊቸሩን እና የኢንተርናል ፊቸሩን አድርገን በሶስት ከፋፍለን የተደረገለት ለውጥ እንመለከታለን ማለት ነው። እንግዲህ የ405 ኪሎ ሜትር ሬንጅ ሁለቱም ያስኬዳሉ። ከዛ በተጨማሪ የባትሪ ካፓሲቲያቸውን በምንመለከትበት ሰዓት 38.9 ኪሎዋት አወር የሆነ የባትሪ ካፓሲቲ ያለው ሬንጁም ደግሞ 405 ኪሎ ሜትር ሬንጅ የሚያስኬድ የባትሪ ካፓሲቲ ያለው ማለት ነው። እንግዲህ የባትሪ ታይፑን በምንመለከትበት ሰዓት ሊቲየም አይረን ፎስፌት የሚባል ወይም ደግሞ ሌድ ባትሪ ቴክኖሎጂ የሚባል የባትሪ ቴክኖሎጂ የተካተተለት ነው። የባትሪ ፓኩን የሚያመርተው እንግዲህ ራሱ የቢዋይዲ ካምፓኒ ነው ማለት ነው። እንግዲህ የቦዲ ሳይዙ ተመሳሳይ ነው። የግራውንድ ክሊራንሱ በምንመለከትበት ሰዓት የ2024 የ25ቱም ተመሳሳይ ነው ማለት ነው። 120 ሚሜ የግራውንድ ክሊራንስ አለ። የኤሌክትሪካል ሞተር ቴክኖሎጂውን እና ፐርፎርማንሱን በምንመለከትበት ሰዓት እንግዲህ ፍሮንት ሲንግል ሊአውት የፐርማነንት ማግኔት ሲንክሮነስ ሞተር የተገጠመለት የኤሌክትሪክ መኪና። የኤሌክትሪካል ሞተሩን ፓወር በምንመለከትበት ሰዓት 55 ኪሎዋት አወር እንዲሁም ደግሞ በሆርስ ፓወር ስንለካው ደግሞ ወደ 74 ሆርስ ፓወር እናገኛለን ማለት ነው። የቶርኩን የማሽከርከር አቅም በምንመለከትበት ሰዓት 135 ኒውተን ሜትር የሆነ የማሽከርከር አቅም ያለው ሞተር ተገጥሞለታል ማለት ነው። እንግዲህ 130 ኪሎ ሜትር ፐር አወር ማስጓዝ የሚያስችል ቶፕ ስፒድ አለው። ይሄ የኤሌክትሪክ መኪና ባትሪ ከተመረተ 4 ወሩ ነው ማለት ነው። ስለዚህ አዲስ ባትሪ ቴክኖሎጂ ተገጥሞለት የመጣ የኤሌክትሪክ መኪና ነው። የኤክስተርናል ፊቸሩን እንመለከታለን። አዲስ ከለርን አስተዋውቁናል ማለት ነው። አርክቲክ ብሉ የሚባለውን የዊል ስታይሉን እና የዊል ሳይዙን ስንመለከት የዊል ስታይሉ ተቀይሯል። የዊል ስታይሉ እንግዲህ አይስ ክሪስታል ስማርት ዊል የተባለ አዲስ የቸርኬ ቅርጽ ወይም ደግሞ የቸርኬ ዲዛይን ይዞ የመጣ ነው ማለት። ስለዚህ ሌላው የኤክስተርናል ፊቸር ላይ የተቀየረው የላይቲንግ ኢፌክቱ ነው። ላይቲንግ ኢፌክቱ የሄድ ላይቱ ላይቲንግ ኢፌክት ኢምፕሩቭ ተደርጓል ማለት ነው። ሁላችንም እንደዚሁ በቀላሉ አይተነው ልንለየው የምንችለው ምልክት የኤክስተርናል ለውጥ የተደረገበት ከኋላ የቢውልድ ዩር ድሪም የሚለው የቢዋይዲ ሌተሮች በቢ ዋይ እና በዲ አይከን ተቀይሯል ማለት ነው። የ24ቱን በምንመለከትበት ሰዓት ግን ቢውልድ ዩር ድሪም በሚል ጽሁፍ ነበር የነበረው ማለት ነው። እንግዲህ እነዚህ ናቸው አጠቃላይ የነበራቸው ፊቸሮች እነዚህን ይመስላሉ። ኢንተርናል ፊቸሩን በምንመለከትበት ሰዓት የኢንቴሊጀንት ፓወር ኦን ኦፍ ፈንክሽን የተካተተለት ሲሆን ድራይቨሩ ቁልፉን አንሎክ አድርጎ ወደ በሩ ከፍቶ ከገባ በኋላ ኢሚዲየትሊ ፓወሩን ኦን አድርጎ ስታርት ያደርጋል ማለት ነው መኪናው። ይሄ አዲስ የተካተተለት የኢንተርናል ፊቸሩ ይሄ ነው ማለት ነው። ሌላው ደግሞ እዚህ ላይ የምንመለከተው የሲቲንግ ሂቱ ነው። በድራይቨር ሳይድ ያለው የድራይቨር ሲት ሂቲንግ ኢለመንት አለው ማለት። ስለዚህ ድራይቨሩ ቅዝቃዜ በሚሰማው ጊዜ ማሞቅ የሚያስችል የሲት ተጋቶለታል ማለት ነው። የሲት አጀስትመንቱ ግን በፊት ከነበረው ጋር ተመሳሳይ ነው። ሌላው ደግሞ የሃይ ፓወር የሆነ ታይፕ ሲ ቻርጂንግ ፖርት ከፊት ለፊት ተካቶለታል ማለት ነው። ከዛ በተጨማሪ ደግሞ የውስጥ ፊቸሮቹን በደንብ በምንመለከትበት ሰዓት እንደምታዩት ቆንጆ ከሚባሉ ማቴሪያሎች የተሰራ እጅግ ኮንፈርት ሊሰጡ የሚችሉ ማቴሪያሎች የተሰራ ቆንጆ የሚባል የኢንቴሪየር ዲዛይን አካተውለት የመጣ አዲስ የኤሌክትሪክ መኪና ነው ማለት ነው። እንግዲህ የኤሲ ፐርፎርማንሱም በዚሁ የቢዋይዲ 2025 ላይ የኤር ኮንዲሽኒንግ ኩሊንግ ስፒዱም ኢምፕሩቭ ተደርጓል ማለት ነው። ኢንተርናል ፊቸር ላይ የተካተተው ደግሞ የሆርን ኢፌክት ነው። ሌላው ደግሞ የቢዋይዲ 2025 ላይ የኤንኤፍሲ ካርዱን እንግዲህ ካርድ ነበረ፣ ይሄ አብሮ የሚመጣ ካርድ። በዚህኛው በ25 ላይ ግን ኤንኤፍሲ ካርዱን ካንስል አድርገው በስልካችን ብቻ ኮኔክት አድርገን በስልካችን ኮኔክት አድርገን እንድንገባ ተደርጎ የተካተተለት አዲስ ፊቸር አለው ማለት ነው። እንግዲህ ይህን ይመስላሉ። ግን አንዳንድ ጊዜ ያው ትክክል ያልሆኑ ኢንፎርሜሽኖችን ልታገኙ ትችላላችሁ። የ360 ፓኖራሚክ ኢሜጅ አለው የሚባለው ይህም ትክክለኛ የሆነ መረጃ አይደለም። ግራውንድ ክሊራንሱም ተጨምሮለታል የሚባለው ይህም ትክክለኛ መረጃ አይደለም። ከዛ በተጨማሪ ደግሞ የቦዲ ስትሬንግዝ አለው። እነዚህ ሶስቱ ነገሮች የተሳሳቱ መረጃ ስለሆኑ ይህንን እንድታውቁት ነው። እንግዲህ ወደ ፕራይሱ ስንመጣ የፋይናል ፕራይሱ እንግዲህ ይህንን ቅድም እንደነገርኳችሁ ይህንን የቢዋይዲ የ25 መኪና ከቮልት ሞቢሊቲ ታገኛላችሁ። ፍላይንግ ሞዴሉ የ405 ኪሎ ሜትር ሬንጅ የሚያስኬደን የቢዋይዲ የ25ቱ መኪና ከ2 ሚሊዮን 750 ሺህ ጀምሮ እየተሸጠ ነው። የቢዋይዲ የ2025ቱ ደግሞ 305 ኪሎ ሜትር ሬንጅ የሚያስኬደን መኪና ከ2 ሚሊዮን 350 ሺህ ብር ጀምሮ እየተሸጠ ነው ማለት ነው። ስለዚህ እነዚህ መኪኖች መግዛት ከፈለጋችሁ ቮልት ሞቢሊቲ ታገኛላችሁ ማለት ነው።